ሰላም እንዴት ናችሁ? ዛሬ ደግሞ አንድ ላይ የምንሰራው ይህንን ግላስ ሞርፍ የሆነ ኢፌክት ነው። ወደ ቱቶሪያሉ እዚህ ጋር እንግዲህ ኖርማል የኤሌመንቶር ኢንተርፌስ አለን። ስለዚህ መጀመሪያ ብቻ የምናስገባው ኮንቴነር እናስገባለን። ፉል ዊድዝ እናደርገውና 100% ሀይቱንም ቪዥዋል ሀይት አድርገን 100% እንለዋለን። ከዛ በመቀጠል ምንድነው የምናደርገው ወደ ስታይል ታባችን እንሄድና ኢሜጅ ባክግራውንድ እናስገባለታለን። ኢንዲስ ኬዝ ይሄኛውን ኢሜጅ ባክግራውንድ እናስገባለን። በመቀጠል ፖዚሽኑን እናስተካክላለን። ኖ ሪፒት ከዛ ከቨር እንለዋለን ማለት ነው። ይህን ይመስላል ማለት ነው የመጀመሪያው ስቴፕ። ከዛ በመቀጠል እዚሁ ጋር እንመለስና ይህንን ሴንተር እናደርገዋለን ማለት ነው። ከዛ በመቀጠል ሁለተኛ ኮንቴነራችን እናስገባለን። ይህ እንግዲህ እንትናችን ግላስ ሞርፍ ኢፌክቱን የሚይዘው ኮንቴነራችን ማለት ነው። ስለዚህ ይህንን ፉል ዊድዝ እናደርገውና ይሄ ቴሳፕቱዩ እናንተ በፈለጋችሁ ሳይዝ ማለት ትችላላችሁ። እኔ ግን ይህን ወደ ፒክስል ቀይረውና 650 ፒክስል በ450 ፒክስል አደርገዋለሁ ማለት ነው። ከዛ በመቀጠል ትንሽ ላስፋገል ይህንን 1000 ፒክስል አደርገዋለሁ። ይህን ትንሽ ረዘም አደርገዋለሁ 675። ከዛ በመቀጠል ይህንን ሴንተር ላይ ያለህን እንዲሆን አደርጋለሁ። ከዛ በኋላ ሁለተኛ ኮንቴነር እናስገባለን። ይሄ ደግሞ ቴክስታችንን የምናስቀምጥበት ኮንቴነር ማለት ነው። ይህንን ፉል ዊድዝ አደርገዋለሁ። በመቀጠል አሁን ሄዲንጋችን እናስገባለን። ከዛ በፊት ግን ይህንን 50% እናደርገው። እንደዚህ ነገር ካደረግነው በኋላ ቴክስታችን እንቀይራለን። ቴክስታችንን ካስገባን በኋላ እንደተለመደው ከለሪንጉን እናስገባለን። ይህንን ማየት ማትፈልጉ ከሆነና ጀስት ኢፌክት የምትፈልጉ ከሆነ የዚህ ፔጅ አሰራር ማየት ማትፈልጉ ከሆነና ኢፌክታን ብቻ ማየት ከፈለጋችሁ ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ ወይም ደግሞ የመጀመሪያው ኮሜንት ላይ አስቀምጬላችኋለሁ። እዛ ታይፖግራፊ እናስተካክላለን። ከዛ በመቀጠል ቴክስት ኤሪያ የሚለውን እናስገባና የዚህንም ስታይል እንቀይረዋለን። ይሄ ሁል ጊዜ እንደምላችሁ ይሄ እናንተ ምርጫ ነው። እናንተ የፈለጋችሁትን ኮንተንት ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር መጣና ታይፖግራፊውን እናስተካክላለን። ከዛ በመቀጠል ከለሩን ነጭ እናድርገው። ቴክስት ከለራችን ደግሞ ላይት ከለር እናደርገዋለን። ከቦርደር ራዲየሳችን እናስተካክላለን ማለት ነው። የመጀመሪያው ኢፌክት ጨረስን ማለት ነው። የመጀመሪያውን ፖርሽን ጨረስን።
ይሄኛው ኮንቴነራችን ዋናው ኢፌክት የሚቀመጥበት ኮንቴነር ነው። በሲኤስኤስ የምናስገባው እዚህ ውስጥ ገብተን ይሄኛውን ኦፕሽን ከሌላችሁ ደግሞ ሮያል አዶን የሚባለውን ኤሌመንቶር ፕላጊን ኢንስቶል እንድታደርገው በጣም ሪኮመንድ አደርጋችኋለሁ ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? እንዳያችሁት እችኛዋን ለብቻ ወጣ ነበር። ከዛ በፊት ግን ግላስ ሞርፍ ኢፌክቱን እናስገባ። ስለዚህ ግላስ ሞርፍ ኢፌክቱን ለማስገባት ምን እንጠቀማለን? ሁለት አማራጭ አለ። የመጀመሪያው አማራጭ በዚህ ዌብሳይት ላይ ሄዶ ይህንን ኮድ ኮፒ አድርጎ መውሰድ ነው። ከፈለጋችሁ ደግሞ እዚህ ጋር እንደምታዩት ላር ቫሊዩን እና ትራንስፓረንሲ ቫሊዩን መጨመር መቀነስ ትችላላችሁ። ስለዚህ እናንተ በፈለጋችሁት አድርጋችሁ ማስተካከል ትችላላችሁ። አለበለዚያ ደግሞ እኔ የተጠቀምኩበት ኮድ ቴሌግራም ላይ አስቀምጥላችኋለሁ፣ ከዛ ላይ መውሰድ ትችላላችሁ ማለት ነው። የምትፈልጉትን ኮድ ከዚህ ኮፒ ሲኤስኤስ ካላችሁት በኋላ ወደ እንትናችን መለስና ይሄ የመጀመሪያውን ኢፌክቱ እንዲኖረው የምፈልገውን ኮንቴነር ከተጫንም በኋላ እዚህ ጋር መተን ፔስት እንለዋለን ማለት ነው። ፔስት እንለዋለን። ፔስት ከማለታቸው በፊት ከዚህ ጋር ምን ብለን እንጽፋለን? ሰሌክተር እንጽፍና ከዛ ሁለቱም ብራኬቶቻችን ከፍትና ኢንተር እንለዋለን። ከዛ በኋላ ይሄንን ኮድ ምክንያቱም እዚህ ጋር ሰሌክተር ስለሌለው ማለት ነው ይሄን ኮድ እዚህ ጋር መጥተን ኮፒ እንለዋለን ማለት ነው። እዛ ኢፌክታችን ይመጣል። ለምታዩት ይሄ ኢፌክት ይመጣል ማለት ነው። መጀመሪያ እንደምታዩት እንግዲህ ይሄ ቦርደር ራዲየስ እኛ በሰጠነው ወይም ደግሞ እዚህ እንደለመድነው እዚህ ጋር ቦርደር ውስጥ ገብተን በምንሰጠው ራዲየስ አይደለም። እዚህ ጋር ቦርደር ራዲየስ አልሰጠነውም። የት ነው የምናስተካክለው? እዚህ ጋር እንደምታዩት 45 ፒክሰል የሚለው እዛ ዌብሳይት ላይ ያለው 10 ፒክሰል ነው የሚለው። ይህንን ነው የምትቀይሩት። አሁን ለምሳሌ ይህንን 20 ፒክሰል ባደረገው አይጆታ ቦርደር ራዲየስ ይቀየራል ማለት ነው። እንደዚህ እናደርጋለን። ይህን ካደረጋችሁ በኋላ እንደምናደርገው ቀጣይ ፓዲንጋችንን እናስተካክላለን። ይህን ኮንቴነር ክሊክ እናደርግና ፓዲንጋችንን እናንተ በምትፈልጉት መጠን እናስተካክላለን ማለት ነው። ከዛ ይሄኛውን ኮንቴነራችን ደግሞ ሰፋ እናደርገዋለን። በጣም አሪፍ ፔጃችን አሪፍ እየመጣልን ነው ማለት ነው። በመቀጠል እዚች ጋር ወጣ ያለችዋን ፓርት ደግሞ እናስገባለን። ይሄን ለማድረግ ሁለት አማራጭ አላችሁ። አሁንም የመጀመሪያው አማራጭ ይሄንን ራሱን ኮንቴነሩን ዱፕሊኬት ማድረግ ነው። አለበለዚያ ደግሞ አዲስ ኮንቴነር እዚህ ጋር ዱፕሊኬት ክሬት ታደርጉና ለምሳሌ አሁን ይሄንን ክሬት ካረብኩኝ በኋላ ምን አደርጋለሁ? እዚህኛው ኮንቴነር ላይ መጣና ኮፒ ለዋለሁ። ከዛ እዚህኛው ኮንቴነር ላይ መጥቼ ደግሞ ኮፒ ስታይል ለዋለሁ። ከዛ በኋላ የዚህኛውን ኮንቴነር ስታይል በአጠቃላይ እዚህ ጋር ይደግምልኛል ማለት ነው፣ ራሱን ድጋሚ ከመስራት። እንደዛ ካረብኩኝ በኋላ እዚህ ጋር ገባና ስታይል ውስጥ ገባለሁ። ያቺ የምፈልጋትን ሴክሽን እችን ፓርት ብቻ ስለሆነ የፈለግኳት እችን ፓርት ፎቶሾፕ ላይ ከታውት አድርጌ ፒኤንጂ ኤክስፖርት አረኩና እዚህ ጋር መጥቼ አሁን አፕሎድ አረኩት ማለት ነው። ስለዚህ ይሄ ይመጣልናል ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? ይሄን ሙሉ ኮንቴነሩን ከላይ እንዲሆን ነው የምፈልገው ከሁሉም ላይ። አሁን እንደምታዩት እዚህ ጋር ከመጀመሪያው ኮንቴነር ታችን ያለው ምን እናደርጋለን መሰላችሁ? እዚህ ኮንቴነሩን ከንገባና አሁን ተሰር ስለሆነ ያለው እዚህ ማርጅናችን ላይ መተን እቺን አንድ ሊንክ እናደርጋትና ኔጌቲቭ 950 እንሰጠዋለን። ኔጌቲቭ ያደረግንበት ምክንያት ወደ ላይ ከፍ እንዲል ማለት ነው። እቺኛውን አላይን እንዲያደርግልን ትንሽ ዝቅ እናደርጋታለን። ከዛ አላይን ካደረገልን በኋላ ትንሽ ከፍ እናደርጋት። እንደዚህ ይመጣልናል ማለት ነው። የፈለግነውን ኢፌክት አገኘን ማለት ነው። ከዛ አፕዴት እንለዋለን። አፕዴት ካልነው በኋላ ፕሪቪው እናደርገዋለን።
ይህን ይመስላል ማለት ነው። እንግዲህ ዛሬ ቱቶሪያላችን ይህን ይመስል ነበረ። በቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ጻፉልኝ። እስከዛው ሰላም ሰንብቱ።